speech. كبرت President Sahlaworq Zawdee, Ethiopia Federal Democratic Republic President. كبر أتو تاجسة أفو يفري يزب توكاوش مكربت وان أفقو باي. يتكبرو أتو أغنيو تشاغر يه فدريشن مكربت أفقو باي. كبران يكللنا يه ريدوانا يادسابا كتموش مسترادروش كنتيباوش كبران منستروش ياغر مكلاكا سراويت كفتنيا يتور مكونينوش كور دبلوماتوش امباسادروش تريه تدرغي لاتشون قدوش إزي سفراية تغنياتشو يبهلو تساتافيوش ملاو يأيتوبيا إزبوش كولو أسكدمي انقوان لأندمتو هاسبة تنيا يادوا دلبال بر سلام አደረሳችሁ እንኳን አደረሰን ይያልኩ ያዷ ድል በዓል በደመቀና ባሸበረቀው ሁኔታ በዚህ ስፍራ ሲከበር ሳይ የተሰማኝ ደስታ ትልቅ መሆኑን መግለጽ ይፈልጋለሁ ክብራትና ክብራን ያዷ ድል በዓል ላለፉት አመታት በተለያየ ሁኔታ በተለያዩ ቦታዎች ማይከላዊ ነትና ወጥነሳይ ኑሮ ሲከበር ቆይቷል የባሉ ባለቤት ህዝብ ቢሆንም ያዷ ድል የሚያክል ቀርቶ ማንኛውም ማይበራዊ ወይም ህዝባዊ ክንውን ወጥ በሆነ አሰራርና እቅድ መመራት ይኖርበታል ያዷ ድል በዓል አገራዊ በዓል ድሉ የሁሉም የኢትዮጵያ ብሔር ብሔረሰቦች የጋራ ትግል ውጤት ነው كولوم يتوبيا كبابيوش ودا أدواء يالزمته أستواصو يالا بركة أكبابي ويميز يلم بماير براوي ساينس تاريك سري سفيوز بنو دمي بالو يادو عدل مستر كتلا يوز بوش يتغنيو أغر بكال وكتوش يفرس وقيا ويم كابلري چمرو بايلاوي يوقيا سلتوش يزبو ماي براوي تسسرنا يا اندنت منفس جغننت اگر ودارنت ونم باتريوتيزم يزباوي لو علاونتاچون انا نصانتاچون لالما سدفر يفصموت جدل ناچو يبزو حزبوچ يا غارا سيت ويم شيرد فاليوز يهونون يادو عدل انداندوچ አባቶቻቸው የሰሩት ታሪክ መሆኑን በመረጃ ኢትዮጵያ ሳይረዱ ወይም በሌላ ምክንያት ትኩረት ሳይሰጡት ዳር ቆመው ሲያዩ ቆይተዋል በሌላ በኩል ጥቂቶች ህዝብ ታሪክ ይሰራል ታሪክ የምጻፈውና የምነገረው ግን በነገስታቱ ስም ነው የምለውን ፈሊት በመከተል ያድዋን ድል የጥቂቶች ታሪክ በሚመስል ድራማ ትርክትና ቲያትር ሲሰሩና ሲያሰሩ ቆይተዋል كزي هلو موتات اللبن بيه عمنالو يبهلنا سپورت منستير بيق بتسطو تليكو مسرات كاليلوج بالدرشا كالات غار بمتبابر يدلو بالبيت يونوت هلو نمهزبوج باند تلاسر بماسه باسه تاريكاوي يونون يادوا دل بغارا بماكبر عندنات هاتشون اندقل صوبت اندمار وبت النالا اگر دنباتا اندت تاكمو بلمارك ترسيادر كويتوال በዚህም ረገድ ረጅም ርቀት ሄዷል የዘንድሮውን ያድዋ በዓል ዝግጅት በሚመለከት የመከላከያ ሚኒስቴር የመሪነት ድርሻ ወስዶ በባህልና ስፖርት ሚኒስቴርና ሌሎች ባለድርሻ አካላት ተባባሪነት በዓሉ ተዘጋጅቶ ነው በከፍተኛ ሁኔታ የተከበረ ይገኛል የበዓሉ ዝግጅት በመከላከያ ሚኒስቴር መሪነት እንዲሆን የተፈለገበት ምክንያትም የተለየ ዓላማ ወይም ምክንያት ኖሮ ሳይሆን ያድዋ ጦርነት ከአገር በቀልና ያገር ሉዓላዊነት ከማስከበር ጋር ትስስር እና ግንኙነት ያለው በመሆኑ ብቻ ነው ይህ ሲባል የባልና ስፖርት ሚኒስቴር ከዚህ በኋላ ያድዋ ድል ዝግጅት አይመለከተውም ማለት እንዳልሆነ ጥያቄውን ለሚያነሱትና እንደዚሁም በተለያየ ሁኔታ ሲገልጹ ለምገኙት በዚያ አጋጣሚ ለማስገንዘብ ይወዳለሁ
አድዋ ታሪካዊ ቅርስ ነው የህዝብ መልካም እሴት ነው እነዚህን ታሪኮችንና እሴቶችን መጠበቅ ማጉላትና መንከባከብ ይጠበቅብናል ክብርት ፕሬዝዳንት ክብራትና ክብራን የኢትዮጵያ ህዝቦች ጣሊያኖቹን ድባቅ መተው ያገሪቱን ሉዓላዊነት ማስጠበቅ መቻላቸው ብቻ ሳይሆን የድሉ ትሩፋቶች በርካታ ናቸው ያገሪቱ ህዝቦች ባይሎቻቸው ቋንቋቻቸው እሴቶቻቸው አገር በቀል ዕውቀታቸው ሳይጠፉ ከትውልድ ወደ ትውልድ እንዲተላለፉ ያስቻለ የአውሮፓ ቅኝ ገዢዎችን በማሸነፍ የአፍሪካን ታሪክ የቀየረ አዲስ ምዕራፍ የከፈተ ትልቅ ታሪክ ነው ከኢትዮጵያም አልፎ የአፍሪካ አንድነት ኩራትና ነጻነት ምልክት ሆኖ ያገለገለ ያለ ለሌሎች አፍሪካውያን የነጻነት በር የከፈተ አንጸባራቂ ድል ነው በመሆኑም ያድዋ ድል ታሪክን ለአገር ኩራት ለአገር ግንባታ ለህዝቦች ህብረ ብሔራዊ አንድነትና ትስስር እንድንጠቀምበት አዲሱ ትውልድ ታሪክ ሰሚዎች ብቻ ሳይሆኑ አዳዲስ ታሪክ ሰሪዎች እንዲሆኑ ጥሪዬን ማስተላለፍ ይወዳለሁ በመጨረሻም ይህን የመሰለ ደማቅ በዓል በማዘጋጀትና በዓሉ በተገቢው ሁኔታ እንዲከበር ረገድ አስተዋጽኦ ላበረከቱ ሁሉ ከፍተኛ ምስጋና ያቀርብኩ በዓሉ የሰላምና የእውነተኛ አንድነት እንዲሆንልን እመኛለሁ መልካም ያድዋ ድል በዓል አመሰግናለሁ